Bestraat Sport. Bestraat FM 101.1. ከመንሱር አብዱልቀኒ ጋር በመተባበር እንግዲህ የማንቸስተር ዩናይትድ ወደ ለንደን አቅንቶ ጨዋታዎች ተከታታይ ሽንፈቶች አስተናግዶ ነው የመጣው። በሌስተር ሲቲ 4-2 በሊቨርፑል 5-0 ቀጣይ ጨዋታም ከባባዶች የሚገጥሙት በቻምፒየንስ ሊጉም ይሄ መርሃ ግብር ስለሆነ በቶተናም ምን ይጠበቃል በሚለው እንግዲህ ቶተናም ያሸንፋለው የሚለውስ ብዙዎች ያነጋግር ነበር። ኦሌ ግን ትላንትና በታክቲክ በአሰላለፍ በኩል ቂያሪ አድርጎ በ3-5-2 መቶ ማሸነፍ ይችላል። ቀጣይ ግን በዚህ አሰላለፍ ያሸንፋለው የሚለው ሌላ ጥያቄ ቢሆንም ትላንትና ግን በተለይ ሊቨርፑሎች ቶተናሞች ወደ ማንቸስተር ዩናይትድ ክልል እንዳይገቡ ያደረገበት የመጀመሪያው ገና ሜዳ ላይ ስትመለከት ጎል እንዳይቆረጠርበት የመጀመሪያው ጥንቃቄ እንደወሰደ ያስታውቃል። ቅድመ ጥንቃቄ አድርጎ የገባበት አጫዋት ነው የትላንትናው ጫዋታ። ታና በበዛበት ፍልሚያ ላይ ዘላለም በተደጋጋሚ ካልቀና የመጀመሪያ መታደርገው ጥንቃቄ መጨመር ወይ እንደው መከላከልህን ታጠብቃለህ። መከላከል ማጥበቅ ዳሜጅ የሚደርስብህን ጉዳት መቀነስ ነው። ግን እዚህ ጋር የትላንትናው የማንቸስተር ዩናይትድ የፎርሜሽን ለውጥ የሚነግረን ብዙ ነገር አለ። 3-5-2 እንላለን ስናዝንለት እንጂ 5-3-2 ነው። አብዛኛው የጨዋታ ክፍለ ጊዜ ላይ የነበረው 5 ተከላካይ ነበር ስናይ የነበረው። ሉክ ሻው እና አሮን ቫን ቢሳካ ሊያጠቁ መሄዳቸው ግድ ነው እንደ ዊንግ ባክ። ግን ቡድኑ ሲከላከል 5 ይሆናሉ። ሾው፣ ማጓየር፣ ቫራን፣ ሊንደሎፍ እና ዋምቢሳካ ይሆናሉ። 5-3-2 ይሆናል። 3-2 የምንለው አማካይና አጥቂው ያለ ኳስ ማንቸስተር ዩናይትድ በሚሆንበት ጊዜ ዘላለም ጠባብ ሆኖ የሆነ አምስት ወገን ያለው አንድ የሆነ ምስል ሰርቶ ሲከላከል ታየዋለህ። መሃል ላይ ጠበብ አድርጎ መሃል ሜዳውን የሚከላከል ነው የሚመስለው። ግራና ቀኙን ክፍት አድርጎ ማለት ካቫኒ እና ሮናልዶ ከፊት ይሆናሉ። አጥበበው ይቆማሉ። በመሐከላቸው ያለውን ርቀት አጥበበው ከዛ ሶስቱ ፍሬድ ማክቶሚናይ እና ፈርናንዴዝ ደግሞ እንደዚሁ ከነሱ በስተጀርባ ይሆኑና አምስቱ ተጫዋቾች ባለ አምስት ጎን ምስል ሰርተው አጥበበው መሃሉ ላይ ሲጫወቱ ታያቸዋል። ግራና ቀኛቸውን ክፍት ነው። ዮኔ ባለ አምስት ምን እንደሚባለው ባለ አምስት ጎን እንደ ዲያግራም ነገር እንደምትሰራ ልክ እንደዛ ማለት ነው። እና ምንድነው መሃሉ በመሃል በኩል ማንቸስተር ዩናይትድ ለማጥቃት ብዙ ሌየሮችን ማለፍ አለብ። ብዙ መስመሮች የተጫዋች መስመሮችን ካቫኒና ሮናልዶ ማለፍ አለብ። መጀመሪያ ቀጥሎ ፍሬድ ማክቶሚናይ ፈርናንዴዝ ማለፍ አለብ። ከዛ ደግሞ መሃሉም እንደገና ጥቅጥቅ ያለ ነው። በመከላከሉ በኩል ማጓየር፣ ቫራንና ሊንደሎፍ አሉ። እና በዚህ በኩል የሚቀመስ አይደል። በግራና በቀኝ በኩል ደግሞ በክንፍ ክሮሶች ለማውጣት ወጣ ብለህ እንዳታጠቃ ሾውና አሮን ዋንቢሳካ ደግሞ ክንፉን ይዘጋሉ። እና ይሄ ቅድሚያ ጥንቃቄ ያለ አጫውት። ሶልሻየር ምን አለ ከጨዋታው መልስ? ለረዳት አሰልጣኞች የምስጋና ይግባና አዲስ ታክቲካዊ አቀራረብ ይዘን መተናል አለ። ያስፈልገን ነበር ይሄን ማድረግ፣ በዚህም ተሳክቶልናል አለ። በሊቨርፑል 5-0 ከተሸነፈን በኋላ ለተጫዋቾች ለደጋፊውና ለክለቡ አስቸጋሪ ሳምንት አሳልፈናል። ከዜና ርቄ ሰንብቻለሁ እኔ አለ። ግን ወደ ዜናዎቹ ባትሄድም ሚዲያ ባትከፍትም ቲቪ ባትከፍት ጋዜጣ ባታነብ ኦንላይን ባታነብ ማለት ነው ስለአንተ ምን እንደሚወራበት አውቃለህ።
በዚህ ሁኔታ ላይ ሆነ ቀጣዩን ጨዋታ መጠበቅ በአለም ላይ የሚያስጠላው እጅግ መጥፎ ነው ስሜት ነው። የግድ ወደ አሸናፊነታችን መመለስ ነበረብን። ሳምንቱን የሰራነውም ለዚህ ነው። ከረጅም ጊዜ በኋላ ያለምንም ጨዋታ ያሳለፍነው አንድ ሳምንት በመኖሩ ለመስራት ችለናል ብሏል። በመሃል ካራባው ካፕ ነበር፣ እሱ ካራባው ካፕ ላይ የለም። ስለዚህ ሳምንቱ ለዝግጅት አመቸው ነውለት ነበር። እና በዚህ በኩል የፎርሜሽን ለውጥ ለማድረግ የቫራንን መመለስ ከማጓየርና ሊንደሎፍ ጋር አጣምሮ ተከላካዩን በማብዛት እስቲ አስቡት፣ ሁለት ዊንግ ባክ፣ ሶስት የማል ተከላካይ፣ ሁለት የተከላካይ አማካይ ነው ትላንት ያጫወቱ። ከዛ በኋላ ወደፊት ካያችሁ ብሩኖ ፈርናንዴዝ ንጹህ ፕሌይሜከር 10 ቁጥር ሆኖ ከፊቱ ደግሞ ካቫኒና ሮናልዶን አጫውቷል። አሁን እዚህ ጋር በሮናልዶ ላይ ሲጠቀስ ሲነሳ የነበረውን በመከላከሉ በኩል ተሳትፎ የለውም፣ ስለዚህ ቡድኑን ከፊት መስመር ያስጠቋል ለሚለው ነገር ማካካሻም ነው ይሄ። አሁን ሮናልዶ ከኋላ ብዙ ተከላካዮች ስላሉት ከፊት ወደ ኋላ ተመልሰ ተከላከል አትለውም። ይልቅስ ያለበትን ያለውን ትልቁን ጥንካሬ ጎል የማስቆጠር ብቃቱን ለመጠቀም ብዙ ሳትለፋ አንተ እዛ አካባቢ ብቻ ወዲያ ወዲህ እያልክ አግባልኝ ብለህ እድል ሰጧል። አብሮት ደግሞ ካቫኒ አለ፣ ሞባይል ነው፣ ለፕሬሲንግም ወዲያ ወዲህ ይልልሃል። እድሜው ቢገፋ ማርፎ አንድ ቦታ ላይ ሆኖ የሚጫወት አይደለም፣ የተራመደ የሚጫወት አይደለም። ትላንትና እኮ ክርስቲያኖ አንዳንድ የጨዋታ ክፍለ ጊዜዎች ላይ ብታዩ ከፊት መስመር ላይ እንኳን ቡድኑ እየተንቀሳቀሰ እሱ ይራመድ ነበር። እድሜ ያመጣሽ ነገር። በተቃራኒው ግን ካቫኒ በጣም ሞቢሊቲው ይገርማል። አዎ ካቫኒ ደግሞ በሱ ነው የሚታወቀው፣ በዚህ በወርክ ሬቱ ነው። ግን ከሮናልዶ ወርክ ሬት ለምን ትጠብቃለህ? ከሮናልዶ ዋነኛ ጎል የማስቆጠር ብቃቱን ተጠቀምበት። አሁን ዩናይትድ የሮናልዶን የጎል አጨራረስ ብቃት ለመጠቀም ከኋላው ግን ምን አደረገ? ተከላካይ አበዛ። ቡድኑ እንዲከላከል ደጀን እንዲሆንለት አደረገ። የሮናልዶ ጎል ለማግኘት የሚያደርገው ሙቭመንትም ከኳስ ውጭ አሉ በጣም አስገራሚ ነው። ምን ከሮናልዶ የምትጠብቀው ነው? ኳሱ በቀኝ በኩል እንቅስቃሴ ካለው በዛ በግራ በኩል ጫፍ ላይ ታይዋል። በግራ በኩል ኳሱ ሲንቀሳቀስ ደግሞ በዚህ በቀኝ በኩል ጫፍ ላይ ታይዋል። ሁለተኛው ቋሚ ላይ ጎሉ እንዴት ነው ያገባው? መቶለታል። ሁለተኛው ቋሚ ላይ ነው በጎል ያገባው። እና የሚፈለግበትን ሰርቶ ተቀይሮ ወጥቷል። ተቀይሮ ሲወጣ አይተሃል ኦሌ በጆሮ ሲነግረው ምን እንዳለው አላውቅም። መገመት ግን እንችላለን። እኔ መገመት እንችላለን ባይኔ እንዳይከፋው ተቀየረና ከፍቶት ደግሞ ሌላ ጣጣ እንዳያመጣበት ከወዲሁ ሰበቡንም ምክንያቱንም ማቅረብ አለበት። ቻምፒየንስ ሊጉን ፈልጋለሁ። አያ በጨዋታው ላይ አሪፍ ነህ፣ ጥሩ ነህ፣ በርታ፣ እንደዛ እንደማይለው አትጠራጠር። ግን የሆነ ነገር ብሎት ሮናልዶ አንገቱን ሲነቀንቅ ነበር በአውንታ። እና ሮናልዶም ፊቱ ላይ ትንሽ የተከፋ ይመስል ነበር ሲወጣ፣ ግን ወጥቶ ግን እንደ ተከፋ ተጫዋች ውሃ አልገጨም ወይ መቀመጫውን አልደበደበም። ይልቅስ ቤንች ላይ የነበሩ ተጫዋቾችን እና አሰልጣኞች አንዳንዶቹን ነካ ነካ አድርጎ ጨባብጦ ነው ቁጭ አሉ። ገምት ካልከኝ የሚመስለኝ ለአታላንታው ጨዋታ ትንሽ ይህን ጨዋታ ማሸነፋችን አይቀርም፣ ስለዚህ ለቻምፒየንስ ሊግ ብታርፍ ይሻላል፣ ለዚህ ብዬ ነው ያለው ነው የሚመስለኝ። ግን በይመስላል መቼም ዘገባ የለም፣ አስተያየት ነው። በይመስላል እንደዛ ነው የመሰለኝ። ምክንያቱም 2-0 እየመሩ ነው። ረሽፎርድ ደግሞ ተቀይሮ ገባ፣ ጎል አስቆጠረ። እና ቶተናም ብዙ አደጋ ጋር የሚጋብዝ አይደለም። ቅድም እንዳልኳችሁ መግቢያ ላይ ውድ አድማጮች፣ የኑኖ ኤስፕሪቶ ሳንቶ ለ2 ሰዓት ከ16 ደቂቃ ለ136 ደቂቃዎች የትላንትናውን ጨዋታ ጨምሮ ኢላማውን የጠበቀ አንድ የጎል ሙከራ አላስመዘገበም። አንድም ነው ብላችሁ ኦፍ ታርጌት ይኖራል፣ ችግር የለውም እሱን መሞከር። ኦን ታርጌት ግን የለም። ስለዚህ የቶተናም ደጋፊዎች ትላንትና ተቃውሞ በተቃውሞ ነበር ስቴዲየሙ። ሰው ያበቃላቸው ይመስላል። ከዚህ በኋላ ኑኖ ኤስፕሪቶ ሳንቶን በቶተናም አሰልጣኝነት ሊያቆይ የሚችለው የነ ዳኒ ሌቪ ራሳቸው ጫና ውስጥ ያሉት እነ ሌቪ የእነሱ ውሳኔ ነው። ይዘገይ ካሉ ይዘገያል እንጂ አብቅቶላቸዋል። ከሁሉ ነገር ከእጃቸው ወጣ ነው ይመስለው። ከደጋፊው ጋር አሁን ሆድና ጀርባ ሆነዋል። በእንግሊዝ ፕሪምየር ሊግ እስቲ ረጅም ጊዜ አይታችኋል መቼም፣ ተጫዋች ሲቀየር እገሌ በእገሌ ሲቀየር በአሰልጣኝ ላይ ተቃውሞ ሲሰማ ሰምታችሁ ታውቃላችሁ? አሰልጣኙን ለምን ትቀይረዋለህ ሲባል
የትላንትናው ግልጽ ነበር። ስቲቨን በርግዊን ሆላንዳዊ ሲገባ ሉካስ ሙራ ተቀይሯል። ሉካስ ሲቀየር ነው የቶተናም ስቴዲየም ደጋፊዎች ያሉ ተቃውሞ ግልጽ ነበር ይስማማል። በኋላ ዘገባዎችን ስመለከት ደግሞ ይዘምሩ ነበር you don't know what you are doing የምትሰራውን አታውቅም ሲሉት ነበር ሲሏቸው ነበር ላሰልጣኝ ኑኖ ኤስፕሪቶ ሳንቶ። ከዛም ደግሞ ቀጠሉ we want levy out levy ክለቡን ይልቀቅልን we want levy out ያሉ ሲዘምሩ ነበር። ኑኖ ከመጀመሪያዎቹ 10 የፕሪሚየር ሊግ ጨዋታዎች 5ቱን የተሸነፈ የመጀመሪያው የፕሪሚየር ሊግ አሰልጣኝ ነው። አጀማመሩ አላማረላቸው መልክም የለውም ይላሉ። አሁን አይ ማውሪሲዮ ፖቼቲኖ በስፐርስ ሲጀምር ውጤቱ ጥሩ አልነበረም። አጀማመሩ ግን የሆነ አይደንቲቲ ነበረው ተስፋ ሰጪ ነገር የሆነ መልክ ነው የሆነ ነገር ሊሰራ እንደሚችል የምታያቸው ነገሮች ነበሩ። በኑኖ ጊዜ ይሄም የለም ይላሉ። ታዲያ ከጨዋታው በኋላ እንዴት ነው ጫናው ይሰማውታሉ ተብሎ ተጠየቁ። እኔ ማስበው ስለ ቀጣዩ ጨዋታዬ ብቻ ነው ስለ ስንብት ስለምን አላስብ። ስፐርስ ደጋፊዎች we want levy out ሲሉ ለሊቀመንበሩ ነው we want nuno outም ሲሉ ነበር ራሳቸው ላሰልጣኝ። ታዲያ በዚህ ከባቢ ውስጥ እንዴት ይሰራሉ? ዛ በወልቭስ እንዳልተከበሩ አጭር ጊዜ ውስጥ በሰሜን ለንደን ደረጃቸው ወረደ። በተቃራኒ ኦሌ ሶልሻየር ደግሞ ወንበሩን እንደው ባያደላድልም ግን እንደው ቢያንስ ትንሽ ፎይታ እንዲያገኝ አስቻለውን ውጤት አስመዝግቧል። 3-0 ብዙ ነው። የማክሰኞ ጠዋቱ የካቫኒ ትሬኒንግ እስከዛሬ ድረስ ከአንድ ተጫዋች በተናጠል ካየሁት የላቀው አይቼ ማላቀው ብቃት ነው አለ። በአንድ ተጫዋች ላይ ካየሁት ሁሉ ምርጡ የልምምድ የትሬኒንግ ሜዳ ብቃት ነው። እሱ እኮ ለሁሉ ምሳሌ የሚሆን ነው አለ ስለ ካቫኒ ሲያወራ ከጨዋታ በኋላ። እና ትላንትም ጠቅሞናል በዚህ ጨዋታ ላይም ጠቅሞናል እያለ ነው። ያሰለፋቸው አጥቂዎች እኮ ክርስቲያኖ እና ካቫኒ ከደመርከው እድሜያቸው 70 ነው። ከ70ም ይልቃል አይደል? 70 ዓመት በድሜ አረጁ ናቸው። ግን ትላንትና ዩናይትድ እና ኦሌን አድነዋል። ትላንትና ሶልሻየር ዩናይትድ ቢሸነፍ ኖሮ እኔ እንጃ ምን ሊሆን እንደሚችል። መቼም ለሲቲ ጨዋታ እንዴት እንደሚጠብቁት አላቅም። አሁን ቀጣዩ ጨዋታ በመጪው ቅዳሜ ምሳ ሰዓት ላይ አሁን እንግዲህ 1 ሰዓት ወደፊት ተጨምሯል። ከዛሬ ጀምሮ የቻምፒየንስ ሊግ 4 ሰዓት እንቅልፍ ደክሟችሁ ከሆነ 1 ሰዓት ጨምሮ ይመጣባችኋል። ከ5 ሰዓት ጀምሮ እስከ 7 ሰዓት ድረስ ልክ እንደዛው የቅዳሜ ሰዓት በእነሱ የምሳ ሰዓት ላይ የሚተላለፉ ጨዋታዎች 7:30 መሆኑ ቀርቶ 9:30 ሆኗል። ቅዳሜ 9:30 ላይ ነው እንግዲህ የማንቸስተር ደርቢ የሚኖረው። ኦሌ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ የሚሉ ርዕሶች በመጪዎቹ ሳምንታት ይበዛሉ በዚህ ጨዋታ ምክንያት። ሌላው የሊጉ ትልቁ ጨዋታ በመጪው ሳምንት መጨረሻ ላይ እንመለከታለን። እዛ ላይ በዚሁ በ352 ወይም በ532 ይገባል ወይ እሱን የምናየው ነው። ራፋኤል ቫራን በሙሉ ብቃቱ በሙሉ ጤንነቱ ተመልሶ ትላንትና አንደኛውን ተከላካይ ማለትም ቪክቶር ሊንደሎፍን ተጠባባቂ ሊያደርግ ይችላል ተብሎ ሲገመት ጭራሽ 3 የማል ተከላካዮችን ይዞ ኦሌ ብቅ ብሎ ትላንትና ማስተዛዘኛ ወይም ትንፋሽ ማግኛ ውጤት አስመዝግቧል። እንግዲህ ማንቸስተር ዩናይትድ የተሻለ ነበር ትላንት የዛን ያህል። ግን ቶተናም ደግሞ በወቅቱ በወረደ ብቃት ላይ ነው የሚገኝ። ስፐርስ በዚህ ደረጃ ሆኖ ዩናይትድን ማግኘቱ ነው እንዲሁም በአንድ በኩል የጠቀመው እንጂ ስፐርስ የቀድሞ ስፐርስ ቢሆን የፖቼቲኖ ስፐርስ ቢሆን ኖሮ አደጋው ከባድ ነበር። እንግዲህ የኦሌ ነገር ይቀጥላል ልክ እንደ ተከታታይ ፊልም። ቀጣይስ በማንቸስተር ደርቢ ምን ያመጣ ይሆን? ቅዳሜ ድረስ እናያለን። ብስራት ስፖርት ብስራት ስፖርት ብስራት FM 101.1 ከመንሱር አብዱልቀኒ ጋር በመተባበር ብስራት
ብስራት ስፖርት